ሌላው ጦርነትን ተከትሎ ረሀብ ይጠበቃል አደለ ከጦርነት ጊዜ ቀጥሎ የሚጠበቀው ነገር ረሀብ ነው ምክንያቱም በተለይ ህዝቦች ከተሳተፉበት ያለው የዘር ጊዜዎች ያመልጣሉ ጦርነት የእርስ በርስ ጦርነት በሚደረግበት ጊዜ ቀጥሎ የሚጠበቅ ረሀብ አለ ይገምታሉ እርሶ አማራ ክልል ዘሩን ዘርቷለ ኦሮሚያስ እንደዛው ሌሎች ክድሮችም አሁንም አለ ረሃብ በተለይ ለተፈናቀሉት አርሶ አደሮች በዚህ ሀገር ረሃብ ሁልጊዜ አለ ሁልጊዜ በቂ ምግብ ላይኖር ኖር ይችላል ለምደንበታል አሁን ደግሞ የባሰ በትጥቅ ትግሉ ምክንያት በኦሮሚያ የተፈናቀሉ አሉ በአማራ በትግራይ ጦርነት ምክንያት ጀምሮ የተፈናቀሉ አሉ ስለዚህ እርሻ ላይ እያተኮሩ አይደለም ማለት ነው ሁለተኛ ተጨማሪው ችግር የማዳበሪያ ጥረት ነው ማዳበሪያ በትክክል ለገበሬው ከመቅረብ ይልቅ ነጋዴ ገብተውበት እንደሚጠረጥረው ደላላ ገብተውበት ዋጋው ከፍተኛ እንዲሆን ተደርጎ ብዙ ቦታ ያለማዳበሪያ መዝራት ግዴታ ሆኗል ያለማደበር የሚዘራው ምግብ እህል ደግሞ ምርታማ አይሆንም ስለዚህ አሁንም በረሃብ ውስጥ ነው ያለ ነው ከረሃብ እንዳንወጣም የሚፈጥሩ ሁኔታዎች እና ችግሮች አሉ ለማለት ፈልጋል መልካም የዛሬ አምስት ዓመት ተገናኝተን አንድ ቃል መጠቅስ አርግሎት ደቡብ ክልል ይፈርሳል ብሎ ነበር ይበተናል ይሄ ነበር እና ክልል ያው የተሸራረፈ መሆኑ ይታወቃል ባለው ትክክለኛ ትንበያም ይመስለኛል ኢትዮጵያስ አንደኛ ነገር ደቡብ ደቡብ በህዝብ ፍላጎት አይደለም የተዋቀረው ግዴታ ተጭኖባቸው ነው እና እኔ ክልል ልሁን ያለው ሁሉ ህገ መንግስቱም ይፈቅዳል ቢፈቀድ ጥሩ ነው ባይነኝ ግን አንድ ነገር መጨመር አለበት በዚህ ላይ ክልል መሆን እንደ ክልል መዋቀር አትራፊ ይሆናል ብለው ከሚጠብቁ የለም ወጪ ይጨምራል ብለውም እንዲገነዘቡ ማድረጉ ጥሩ ይመስለኛል ግን መብት በዚህ ምክንያት መብት መከልከል የለብንም አብዛኞቹ ክልሎች ጥያቄዎች ያሉት የበጀት ጥያቄ አማክሎ ነው ይህን ጉዳይ ጉዳይ የማንነትና የአስተዳደር ወሰን ኮሚሽን አባል በነበርኩ ጊዜ በቅርብ አይተነዋል ብዙ ወረዳ የነበረው ዞን ለመሆን ዞን የነበረው ክልል የመሆን ጥያቄ በብዛት አለ እኔ በተለይ ብሄሮች ክልል ልሁን ካሉ ይፈቀድላቸው ባይነኝ በህገ መንግስቱም መብት ስላላቸው ግን ዞሮ ዞሮ አክሳሪ እንደሚሆን ህዝቡ እንዲገነዘበው ማድረጉ ጥሩ ይመስለኛል ጥሩ አስተማሪ ይሆናል ለምሳሌ ስዳማ ክልል ስዳማ ሆነ ክልል ሆነ አሁን የኢኮኖሚ ችግር እያጋጠመው ነው ደቡብ ምዕራብ ክልል ፈልገው ነው የሆኑት አሁን ግን የአስተማሪ ደመወዝ መክፈልም እያቃታቸው ነው ይሄ አይነት የተባዛ ሲሄድ ትምህርት ይሆናል መንግስት እንዲህ አትሆንም ከሚል ህዝቡ ራሱ ትምህርቱን አግኝቶ ቢማርና ከዛ ትምህርት ተነስተን ወደፊት ብንጓዝ ይሻላል ባይነኝ ስለዚህ ክልል የመሆን ጥያቄ ላይ ሲዳማ መቀጣጫ ሆኗል ሆነ አልሆነም ገና ጥናቱ አልተደረገም ግን እንደሚያስከፍል አዎንታዊ ሁኔታ እንደሚያስከትል ሁሉ አሉታዊም እንዳለ እስካሁን ሳይገነዘቡ አልቀቱም ብዬ አስባለሁ እና ግን ሀምሳ ምናምን ብሄረሰብ ነው ያለው በኢትዮጵያ እና ሀምሳዎቹም ክልል ቢሆኑ ኔ ችግሩ አይታየኝም ኢትዮጵያ መቶ ምናምን ሚሊዮን ህዝብ ነው እና ወደ ሀምሳ ክልሎች ቢ ቢዋቀር ይበዛል በየ ዓለም መልካም የጠየቁት ግን የተነሳውበት መንደር ድረን ያረኩት ደቡብን እንደምሳሌ ንግግሮትን ነው ይበተናል የሚለው ደቡብ ያው በግድም ተጭኖበትም የነበረ ቢሆንም ፍላጎት ቢኖርም ደቡብ ተበትኗል ወይም ማይቀር ነው ክልሎች የራሳቸውን ሁኔታ እያነሱ ነው ብሄሮች ኢትዮጵያስ ጣፈንቷ ብዬ ነበር ምን ይታዩታል ኢትዮጵያ አስጊ ሁኔታ ውስጥ ነው ያለችው አሁን በጣም አስጊ ሁኔታ እና ከመበተን የምናድነው መንግስት ብቻ አይደለም ህዝቦችን ህዝቦችም የራሳቸውን ፈንታ ማበርከት አለባቸው ከተደረጉ ከተፈጸሙት ስህተቶች ተምረን አብረን እንዴት እንኖራለን በሚለው ላይ ሁሉንም አካታት የሆነ ውሳኔ ላይ መድረስ አለብን ለዚህ ደግሞ ወሳኙ እኔ ተስፋ የማደርገው የሀገራዊ ምክክር በትክክል ስራ ላይ ውሎ ይቺን ሀገር ከመፍረስ ያድናታል ብዬ ተስፋ አደርጋለ መልካም ሌላ አንድ ነገር ሳረሳ ምን ሲባል ሰማው አቶ ልንጮለታ ኢትዮጵያን የመምራት እድል አግኝተው ነበር በአንድ ወቅት ላይ መለስ ዜናዊ ይጠቁሟቸው ነበር ሀገር እንዲመሩ ኢትዮጵያን የመምራት ለመምራት አልታገልኩም ኢትዮጵያን መምራት ፍላጎት የለኝም ብለው እንቢያሉ ቅድም መግቢያ ላይ እንዳነሳሁት አልባልታ ነው እውነት ነው ይሄ ነገር ኢትዮጵያን አልመራን ብለዋለ ወይ እውነት አይደለም ይሄ ብዙ ጊዜ ትጠየቃለሁ ማንም ሰው አገር ከመምራት ወደኋላ የሚልበት ምክንያት የለም እኔ ግን ያኔ መለስ ዜናዊ ስሜን ያነሳው አገር ለመምራት አልነበረ ምክር ቤቱ እሱ በሌለበት ቀን እንድመራው ነበር በዛ ተጠምጄ እንድቀመጥና እሱ ሲፈልግ ብቅ ብሎ እሱ የሚፈልጋቸውን አጀንዳዎች ላይ እሱ መጥቶ ይመራል እ አጀንዳው እሱን በጣም የማይመለከተው ከሆነ እኔ መራለው እሱ እኔ ምክር ቤቱ ላይ ታስሬ ስውል በእኛ ላይ ይሰራል ይሄ ነበረ ትርኩ ይህን ትርክ እንግዲህ በቀላሉ ማየት ስለምንችል አልተቀበልኩትም ያ ምክትል ሊቀመንበር መሆን ተወካች ምክር ቤት የሚባለው ያኔ እንደሚባለው መልካም ሌላው ሰሞኑን የብልጽግና ደጋፊዎች ካድሬዎች ሲናገሩ ሰማው የወደብ ጉዳይ ምናልባት ሰምተው ሊሆን ይችላል ና ይሄ ነገር ዝም ብሎ ሆን የተወራው ወይስ ተጨባጭ ነገር አለ ወይስ ወሬው ከየት መጣ እውነት ኢትዮጵያ በዛ መንገድ ትጓዛለች ወይ ምልክት ብቻ መረጃ ስለይለኝ ከወሬ በስተቀረ ነገር ግን ወሬ ደግሞ ብሎ እንደማይመጣ እናቃለንና ከየቱ ተነሳ እንዴት ተነሳ አላወቅኩም ግን ይሄ ነው ብዬ ማጠቅሰው መረጃ የለኝም ምን ይመስሎታል እኔም እንዳንቺ ወሬውን ሰምቻለሁ ይሄ ወሬ ትክክለኛ ነው አይደለም ለማወቅ አልቻልኩም ስለዚህ በዚህ ጉዳይ ላይ ምንም የሚለው ነገር የለኝም? አይ ገባኝ ግን እውነት ፍላጎት አላት ወይ ኢትዮጵያ ይህን ጦርነትእውነት ታደረጋለች ብሎ ያስባሉ ወይ ነው ኢትዮጵያ ወደብ ያስፈልጋታል ጥያቄ የለውም ያስፈልጋታል አስተማማኝ የሆነ ወደብ ግን ለዚህ ደግሞ ወደ ጦርነት ትሄዳለች አትሄድም እሱን እኔ ወሳኙ ወሳኝ አይደለሁም አሁን ባለንበት ሁኔታ ኢትዮጵያ ኢኮኖሚዋ በጣም ደቆ ስላለ ሌላ ጦርነት ትችላለች ብዬ አላምን መልካም የመጨረሻ ጥያቄ ልናርገውና የመጨረሻ ጥያቄ ነው ሁለት ጥያቄ ነው ምጠይቀው አንደኛ የኦሮሞ አንድነት እያገገመ ይመስላሉ ወይ ብዙ ጸቦችን ክርክሮችን አልሰማም አሁን በቅርብ ሳምንታት ውስጥ ሰዎች በብልጽግና በኦነግነት በሸኒነት ብዙ ሲካሰሱ ሲወነጃጀሉ ጣት ሲጠቋቆሙ አላይም ይህንን ለመናገር ያክል ኦሮሞ ተሰባስቦ በዲሲ ላይ አንድ የኳስ ጨዋታን ና በዛው ግንኙነትን ለማሳደግ እንደ ተሰበሰበ ይቻለሁ እና በዛ ላይ ብልጽግና ደቀፊዎች አሉ የሸነ ደቀፊዎች አሉ እና ብዙ ጸብ እያየው አደለውም እና ኦሮሞን አንድ የሚያደረግ ጠላት ተነስቶበታል ወይ ያው ጠላት ከሌለ አንድነቱ አይመጣም ብዬ ነው ኦሮሞን የሚያሳስብ ፖለቲካ ሁኔታ በኢትዮጵያ ውስጥ እየተፈጠረ ነው ለዚህ ደግሞ ኦሮሞ አንድነቱ ተጠናክሮ ይሄን የመጣ እየመጣ ያለውን ፈታኝ ሁኔታ እንዲቋቋም የሚያስችል አንድነት አለወይ ወይ ከተባለ የለም ባይነኝ እና ይሄ በጣም አሳሳቢ ጉዳይ ነው ለኦሮሞ ለሌሎችን ብሔሮች ለምንድን ነው ይሄንም የምለው ያለ ኦሮሚያ ኢትዮጵያ ትኖርም ኦሮሚያ የታመመ እንደሆነ መላዋ ኢትዮጵያ ትታመማለች። ውስጥ የውስጥ አንድነት የኦሮሞ ውስጥ አንድነት በጣም ወሳኝ ነው በተለይ ዲሞክራሲያዊ ሽግግርን ለማድረግ ለመጀመሪያ ጊዜ ዲሞክራሲን የማይፈራ ኃይል ስልጣን ተቆጣጥሯል የኦሮሞ ስለሆነ ለምንድነው ዲሞክራሲን የማይፈራው ለሁለት ምክንያት አንደኛ ነገር ዲሞክራሲያዊ ባህል አለኝ ብሎ ይናገራል ኦሮሞ ሁለተኛ ከሁሉ የበለጠ በብዛት ከሁሉም የሚበልጥ ነው ስለዚህ ዲሞክራሲ እውን መሆን ይጠቅመዋል እንጂ አይጎዳውም እስከዛሬ ኢትዮጵያን የገዙት ኃይሎች የመነጩት ዲሞክራሲን ከሚፈራ ህብረተሰብ ነው የዲሞክራሲያዊ ባህል ከልልው ህብረተሰብ ነው ለመጀመሪያ ጊዜ ዲሞክራሲ ባህሌ ነው ከሚል ህብረተሰብ የመነጭ መሪ ኢትዮጵያን ተቆጣጥሯዋል አምኖበታል አላመነበትም ሌላ ጉዳይ ነው ነገር ግን ይህ ጥሩ አጋጣሚ ነው ዲሞክራሲያዊ ስርዓትን ለማቋቋም በኢትዮጵያ እና ይሄ እንደሚሆን ተስፋ ማደርጋለው የሚችለውንም አበረክታለሁ አመሰግናለሁ እርሺ ጥያቄ ሁለተኛው ጥያቄ የነበረው ኤርትራ እንዴት ተገነጠለች የሚለው ነው በስላ ነበሩበት ንግግሮችን ሁኔታዎችን ምንም እንኳን ትጥቅ ትግል የነበረ ቢሆንም ወደ መጨረሻው አካባቢ ግን የኤርትራ ነጻ ውጪ ምን ገጥሞት ነበር ኤርትራ እንዴት ተገነጠለች ትልቅ ከነበረው ወይም በሰአቱ ጦሩን ሁሉ ህዋትንም ራሱ ሲያሰባስበው የነበረው ኤርትራ ነፃ ውጭስ እንዴት ወደዛ ሁኔታ ሄደ መጨረሻ ላይ የነበረው ውዝግብ ማንሳት እንችላለን የኤርትራን ነፃነት ትግል ወደ መጨረሻ የመራው ሻቢያ የሚባል ቡድን ነው እና አሜሪካኖች በተለይ አሜሪካን ምዕራባዊያን በአጠቃላይ ጫና ሲያደርጉ ነበር ከምትገነጠሉ ኢትዮጵያን ጠቅላላ ይዛችሁ ብታስተዳድሩ ይሻላል የሚል ፈልገው ነበር በተለይ መሪው የሻቢያ መሪ ያንን ስራ ላይ ለማዋል ፈልጎ ነበር ያልፈለጉት ወያኔዎቹ ነበሩ እና ሻቢያ የኢትዮጵያ ሽግግር መንግስት አባል ሊሆን ነው ብለው ተናፈሰና አንድ ጊዜ ሰራዊቱ ውስጥ የሻቢያ ሰራዊት ውስጥ ጉንጉምታ ተፈጠረ በዚያ ሀሳቡን ቀይሮ የሻቢያ መሪ ሌላ መግለጫ ወጣ ከዚያ እንግዲህ በጦርነት ነው ኤርትራ ነጻ ይወጣቸው እንዳይ ቀለበስ ተደርጎ ነው በጦርነት የተሳካው እና እኔ እስከማስታውሰው ድረስ ሻቢያ መሪዎች ፈልገው ነበር የወያኔ መሪዎች ግን አልፈለጉትም ኢትዮጵያን ለብቻቸው ለመቆጣጠር ነበር የፈለጉት እና ለዚህ ሻቢያ ጋር አብረው አንድ ሀገር ውስጥ መሆን ሁለተኛ መሆን ግዴታ ስለሚያደርግ ወያኔዎች ደግሞ ሁለተኛ መሆን በዛን ጊዜ ስለከበዳቸው ስራ ላይ እንዳይውል ሰቦታጅ ያደረጉት ስለዚህ ሰራዊቱ በምጥ ወሬ ይናፈስ ኖሮ የኤርትራ መሪ ፕሬዚዳንት ኢሳያስ አፎወርቂ የኢትዮጵያ መሪ ሆኑ ነበር ያምርበታል ረዥምም ነው ለመጀመሪያ ጊዜ ረዥም ሰው ኢትዮጵያን ያስተዳድር ነበረ እና ተገቢም ነበረ ልጨርስ እሺ መልካም ጥያቄዎች የመሙንጨር አለው በጣም አመሰግኖታለው ድሜ ስቶት ጤና ስቶት እ ተመልካቸው ይህን ቃለ መጠይቅ እንደወደዳችሁ ተስፋ አርቃለሁ ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ጤና ስትላይ